ተመልሰን ከማስተዋወቂያ እንቀጥላለን። አሁን ደግሞ ያው በፊታችን ሐሙስ ለሚከበረው የሙታር መጎሻ ወይም የማዚካሮ ለሪስፔይ ሱዳን ወበደረክ ላረጽ የሚለው የዛሬ ዮም ኢየሩሳሌም ተብሎ ደግሞ ኢየሩሳሌም የተዋደሽበት ቀን ነው። ነገ ሐሙስ ተከብረውላል። በዛን ሙታኖች የሚወሰበት መንግስታዊ መጎሻ የሚወድበት ቀን ነውና ያን በስመለከተ ደግሞ ትንሽ እንዳሰሳለን። እስኪ ያን ከመግባታችን በፊት አሁን ትንሽ መጽሐፍ ቃሉን ደግሞ ከዚህው ላይ ተገናኘው እናነባለን። እንግዲህ ኮድናንተ ነው ማልፈው በዚህ በኦሪት ክፍል አሁን እንዳየነው ሙሴን እግዚአብሔር ምድረ በዳ እንኳን ይያሉ ተሰልፎ እንዲወጡ ነው እንግዲህ ፈለከው። ለምንም ይሰልፈታኝ ያው ምንም እንኳን እግዚአብሔር እየተበቃቸው በላይ ደመናው በታች ብርሃን ይመራቸው ከዛም ደግሞ አው ሙሴ ነብይ ያለ ከእግዚአብሔር የተነጋገረ የተመረ ቢሆንም ቅሉ እነሱ ራሳቸውን ችለው ተደራጅተው እንዲያልፉ ልክ ጦር ተሰልፎ እንደሚሄደው 12ቱን ነገድ 6ቱን እንትን ከ12ቱ 11ዱ ነገድ በእንትን ተከፋፈለ በግሩፕ ተከፋፍሎ ያ ሶስቱ ነገድ ባንድ ላይ ከመሃል ላይ የለዊ ነገድ ያው እንትን ያዘ ነው ጥላት ኦሪቱን ያዘ ነው መሃል ላይ ሆናል። ኬንዳውም መሃል ላይ ንብሰራው ግን ወደፊት ሶስት ነገድ አለ፣ በቀኙ ሶስት ነገድ አለ፣ በግራው ሶስት ነገድ አለ፣ በኋላው ሶስት ነገድ አለ። ከመሃል ላይ ያነነው ይሄ ወሎ በእያንዳንዱ እንትን አለው ባንዲራ መለያ እንዳንዱ ግሩፕ ማለት ነው። ሶስቱ ግሩፕ አንድ ባንዲራ አለው፣ ሶስቱ ግሩፕ አንድ ባንዲራ አለ። የመጀመሪያው መሪ የሮቤል ነገድ ከሆነው የአንዱ ደግሞ የይሁዳ ነገድ፣ አንዱ ደግሞ የዳን ነገድ፣ አንዱ ደግሞ የእንትና የምናሴ ነገድ ከሆኑት ናቸው። እንግዲህ መሪ ሆኖ ተደረጁት አዝና ኒውሉ ለማለት ምንድን ነው እዚህ ላይ እንደሳየን ወደ ሱዳን ለመምጣት ያን ሁሉ ለማለፍ ቀድም ተናግሯል። በርግጥ የብዙ ዘመን ህልም ነው። የብዙ ዘመን ያው እስራኤል ወደ ቻገር ለመምጣት በተለያዩ መግለጫዎች ግለት በጸሎት በዘፈን በተረት በተለያዩ ታሪክ በተለይ በዜማ በጸሎት ሲሆን የነበረ ህልም ነው። እንደገናም ደግሞ ተጽኖም ደግሞ አንዱም ይገፋፋል እዛ የነበረው አንዱ ቀደም እንዳልከው በኋላ ለተመጡ ስትሉ ለምን ይሄዳሉ የሚል ቁርቋሪ ተነሳ በህዝቡ ፊት። ግን ምናባታቸው ረስተን አይገባቸውም ፈላሾች ናቸው ምን ተብለው እነሱ ጋር እንኳን እንትደስ ማካፈል መጓደድ ራሱ ውርደት ነው። ይሄው ቀደም ለተናገርከው ጥያ እንትን ከለምን ከእንትን ይወለድሽ የሚል እንትን እስከ መግደል ድረስና እስከ እንትን ለማለት የሞከሩት ማለት ነው። እና እናንተ ስትነሱ ፈረት እንዲያብላችሁ ተነስታችሁ ወደ ሱዳን ነበር እንግዲህ ለመምጣት ከእናንተ ጋር ከተነሱት ምን ያህል ሰዎች መጡ? ብዙ ነው የመጡ? አዎ ብዙ ነው የመጡ። እኛ ጋር የመጡት እናቶ ሞላ ሄኖ፣ እናቶ ቢያርግሊሴሙ፣ እናቶ ምረቱ ይባርከ፣ እናቶ ጌታሁን ሰለሞን፣ እነዚህ ሁሉ ያን ጊዜ እኔ በቀሰቀስኳቸው አብረው ወደፊት የመጡ ከእነሱ ጋር ነበርና አንተ ተነሳች ሳሽ እነሱን ሁሉ ይለፉላል እዩ የነበር እነሱ ያው አይናና ክብርም ብለው ተነስተው አክብረው ወዲህን በዚህም በዚህም እያሉ አመለጡ። አንተ ያስ ባሄኖ ከመንገድ ላይ ተያዙ እንደኔ እና ባሄኖ ጸጋይ ኢብል ኩምበል ሲደርሱ ወደ አባለቂያው አገር ሊደፉ እዚያ ተያዙ። እና ዋናው ነገር ምንድነው ይሄ ነገር አሁን እንደምትለው ምን ጊዜም ህዝቡ ከፊት የተቀሰቀሰ ነው። ፊት ይዞ ያውቃል። እኔ አንዲት ሜታችን የቄሱቤናት ሳህሌ እንጻ ሜታችን ምን ይሉ ነበር ቀኑ ደርሷልና ከኔ ፍጥረት እንኳን አንድ ሲቀር ይሄዳል ብለው ነበር። የቄሱቤ ሜታ ሜታችን አባይ እንጻ ነው እንዲያሉ 13ቱ ልጆች አንዱ ይሄዳል ብለዋል። ያን ጊዜ ሁሉም አልፈው እቺ አክስቴ ወይዘሮ ሳህሌ ጠርታ ሳለች መንገድ ይነሳል። ዋው ሁለት አይኗ ገርማታ ደክማ አርጅታለች። ምንም አባት ያሉ ደርሷል። አይኔ ቢታወርም ጉልበቴ ቢደክም እኔ እሄዳለሁ ብላም ብያለች። ዋው
አባቴ ያለው ታሪክ አባቴ ያለው ደርሷልና ከኔዘር አንድ ሰሄዳ ይቀርም የሚል ስለነበረ ሷ መጨረሻዋ ስለሆነች መሄድ አለብኝ አለች። እዚህ ላይ ተጽፏል በነገራችን ላይ አቶ ምንተስ መጽሐፍ ላይ አለ ይዟት በበቅሎ ያው ሱዳን ስለርስ ተጠቃሽ እንጂ እንዲያ ብሎ ፊት ይዞ የተወሰነ ነው እና አይናችን ህልማችን ምንም ቢመቸንም ምንም ከዚች ሀገር ለመምጣት ሁሉም ያው ነው የነጎደ እንደዚህ ብሎ በየ ሚፍላጋ አለው ፊት ነው ኋላ የሚነሳ እንደዚያ ብሎ ነው የመጣ በጣም ብዙ መከራ። ያው እናንተ ምንም እንኳን ሱዳን ባትመጡም ነገር ግና ኢትዮጵያ ውስጥ ያው ወዲና ወዲህ በመንገላታት ይቆያችሁ ማለት ነው። እስከ ምፍሳ በመንገላታት ነው የቆየነን። የቤተሰቦችን ለማውጣት እንኳን በስንት ስቃይ ነው ኋላም ያወጣሁኝ። ሱዛረድ ታይ በስንት መከራ ነው የወጣሁኝ። በኋላ የቀሩ ቤተሰቦችን እንኳን ለማምጣት አቶ ፍሳህ ምረት ሄዶ ጎንደር ላይ ተይዞ እግዚአብሔር ነው ያወጣው። ወለቃ ነበሩ ግማሽ ቤተሰቦች ያን ጊዜ አሃ። እና በችግር ነው ወጣንበት የሰባም ቢሆን አዎ ስብርግት አዲስ አበባም ችግር አለ ነበር ማለት አይደለም። ሆኖም ግና መቼም የከፋው በሱዳን ነው በሚል ነው እንጂ እና ደግሞም የተው ደብስብ ታሪክ ደግሞ ለአብዛኛው በአዲስ አበባ የመጣው በእውነት ሲቀሰቀስ ነው የመጡ በቀጥታ ቆይተው ማለት ነው። አዎ አዲስ አበባ በሰላም ቆይተው ተመልሰዋል። የእናንተ ጉዞ ሱዳን ሲሄድ ህዝቡ መጀመሪያው ወጣችሁ ወደ መገራችሁ ተመለሱ በስደት ላይ ዛው ውስጥ ሆኖ ቆይቶ በኋላ ከፍሎም እኮ እስከ ሱዳን ድረስ ደርሰው እንደገና ተደፍተው አዎ አዎ ወደ አዲስ አበባ አርገው የመጡ ደግሞ ብዙዎችም አሉ። እና እዚህ አይነትና በዛ በሱዳን የመጣው አንድ አይነት ታሪክ ያለው ተያዘ ነው ማለት ነው። አቶ አቦስ በዛን የመጣበት ነው የመጣው? አዎ እኔ ሁለቱም ሱዳን ሀገርም ሄጄ ነበር ከሱዳን በ88 እንደ ኤሮፓ አቆጣጠር በ88 እንደ ኢትዮጵያ ደግሞ በሙሉ 80 አዎ ሱዳን ሀገር ነበርኩኝ። ለሶስት ወር ያህል ቆይቼ እንደገና ተመልሼ በአዲስ አበባ በኩል ነው ለምን እዛ የመጣሁት። መንገዱ ተዘግቶ ነበር መንገዱ ተዘጋ የሆነ ችግር ነበር ተዘጋ። ተመለስን የተወሰኑት የቀሩት ብዙ ጊዜ ተቸገሩ እንጂ መጡ። ሀዛው አዎ እዛው የተወሰነው ተመለሰ የቀሩም ነበሩ። የቀሩት የተወሰነ ጊዜ በኋላ መጡ። የተወሰኑትን ደግሞ ያው ተይዘው ተመለሱ እና በዛ ምክንያት ነው የተመለስኩት። እዚህ ጋር ተያይዞ እንግዲህ አዲስ አበባ በአዲስ አበባ በኩል ሁለቱንም መንገድ አውቀዋለሁ። በአዲስ አበባ በኩልም የነበረው ቀላል አልነበረም። አሁን እንደተነሳው እዚህ መጽሐፍ ላይ ራሱ ያስቀመጥኩት አለ። በጣም የሚደንቅ ታምርም አለ እዚህ ላይ እና በየመንገዱ ያስቆሟቸው ይፈትሿቸው ነበረ። የትራንስፖርት ችግርም ነበረ እና የሱ ቤተሰቦች ሲመጡ መንገድ ላይ ብዙ አስቸግሯቸው ነበር። እኔ ይሄን ነገር እንዲያነቡት ነው መፈልገው። አዎ አይቻለሁ እንደውም ብዙ ነገሮች እዚህ ላይ በጣም የሚገርመው ያስቆሙ እየፈተሹ አንተ ወያኔና አንተ ምን ያያሉ ያሰሩ ያስቸግሯቸው ነበርና የተወሰነ አንገላታቸዋል። በዚህ ማከል ስንቃልቆባቸው ነበር። አሃ ስንቃልቆባቸው ልክ እንደ ሱዳን ጉዞ ማለት ይቻላል። እና እነኚህ ሰዎች የክርስቲያን ምግብ ክርስቲያን የነካው የማይበሉ ሰዎች ነበሩ። ለምሳሌ እናታችን እናታችን እና ሌሎችም ነበሩና እነኚህ ሰዎች ጭንቅ ላይ ነበሩ። አሁን ከታሪኩ እንደተረዳሁት ከአንድ ሰው ከሁለት ሰው ብቻ አይደለም የሰማሁት፣ ብዙዎች ጠይቄ አጣርቼ የጻፍኩት እና ሁለት ቀን ቢቆዩ እነኚህ ሰዎች ይጎዱ ነበር ታሪኩ እና የተወሰነ በጣም ደክመው በራፍ እጅግ በጣም ደክመው ነው አዲስ አበባ ያደረሱ። ትንሽ ቢቆዩ ኑሮ አዎ እነኛ ሰዎች ይጎዱ ነበር ይሞቱ ነበር ይጠቁ ነበር አዎ ይጠቁ ነበር። እና ይሄም እዚህም ድረስ ነው በአዲስ አበባ አዎ። እንግዲህ ግዚያችን ስለተጠረ ነው ይሁን ተጠቃሎ ያን ሁሉ ችግር አሳልፎ እግዚአብሔር ይመስገን እዚህ ሀገር በመግባት አሁን ያው ለዛ በግፍም ለሞቱት በራብም ለሞቱት በእንትም ለሞቱት
ለኛኛው ሁሉ በተለይ በሱዳን አርዛኛው ለገፈው ህዝብ እስራኤል መንግስት እግዚአብሔር ይመስገን ወቅና ሰጥቶ ያመቱ መዘከር ሆኗል ስለዚህ ሁኔታ እስኪ ትንሽ ያላችሁን እንዴት ነው በእውነት አከባብር ተከከለው አሁን ዛሬ ህዝቡስ ተሳትፎ ምን አይነት ምክሮችንና እንዴው ስለዚህ ሁኔታ እንትገልጹት እስኪ አዎ ስለዚህ በሱዳን በዚህ መጣም ይባል ነገር የለም ግማሽ ጎኑ በዚህ ቢመጣም ግማሽ ጎኑ በዚያ ያልሞተበት የለም ሁላችን የሁላችን ነው ሞቱ ስለዚህ ፊት የመጣ ኋላ የመጣ ሳይባል በእውነት ትክክል ነው መከበሩ ግን በእውነት መሳተፍ አለበት በቤት መዋል የለበትም ህዝብ እዛ ሄዶ ማስተዋወስ አለበት ማለት ነው በጣም በጣም አስፈልጊም ነው አስፈልጊም ነው አዎ አንደኛ በነገራችን ላይ እንግዲህ ምንም እንኳን በተመዘከሩ ሲባል በሱዳን የመጣውን የሞተውን ቢመዘገብም ግን አንስፒም በደረክ ላለጥ ነው የሚለው ወደ እስራኤል ሀገር ፊታቸውን ዙሮ ለሞቱ ሁሉ መወሻ ቀን ነው ተብሎ የሚጠራው ሁሉ እንዲያካት ማለት ነው ኦኬ እና እውነትም ነው አሁን እንዳልከው በአዲስ አበባ ቢመጣ ብዙን ክልትን ብዙ ችግር ብዙ የገጠመው ሀዛ ያላነሰ ችግር ያጋጠመው ሞልቷል እና በዚህ ቀን በእውነት ተሳትፎ ሰፋ እንዲል ምን መሆን አለበት እኔ በጣም ይገርማል አንዳንድ ጊዜ ተሳትፎ ያንሳል እንደ ስግብ አይደለም ስለምታው አዎ እንግዲህ እኔ ያው የሰማሁትና የጻፍኩትን ነው የተከስኩት እዚህ ላይ በሱዳን የነበረው ጉዞና የተፈጠረው ጉዳት ይህ ነው ተብሎ በቃላት የሚገለጽ አይደለም በጣም ሰፊ ችግር ደርሷል ከ4000 በላይ ወገኖቻችን ሞተው ቀርተዋል በአግባቡ እንኳን አፈር ሳያገኙ ቀርተዋልና ቀላል አልነበረም ቅድም እንዳነሳው እስራኤሎች ከግብጽ ሲመጡ መሪ ነበራቸው ቀደም እንደገለጽከው በቡድን በቡድን ነው ነበር የመጡት ያሱ መሪ ነው ነብዩ ሙሴ ነበር እነሱ እነኛ የኢትዮጵያ ቤተ እስራኤሎች ግን ምንም መሪ ሳይኖራቸው ሐሳባቸውና ልቦናቸው አንድ መሆኑ ነው እንጂ የሚያሰባስባቸውና አንድ የሚያደርጋቸው ምንም አልነበረም አዎ ሙሳድ ገብቷል የራሳቸው ካብራካቸው ወጡ ከሙሳድ ጋር ሆኖ ከፍተኛ ስራ ሰርቷል ያው ሁሉ ተሰርቷል ግን በአጠቃላይ ስታየው ግን ሁሉ በውስጡ እግዚአብሔርን አምኖ የተጓዘና በሱ ኃይል የገባ ህዝብ ነው ጠንካራ ህዝብ እጅግ በጣም ጠንካራ ህዝብ ነው በጣም ከታ እግዚአብሔር ስለሆነ ነው እና ይሄ ነገር መሆኑ በጣም ትልቅ ነገር ነው አሁንም በደንብ መጠናከር አለበት ታሪኩም መተረክ አለበት መነገርም አለበት የሚል ሐሳብ ነው ያለኝ አመሰግናለን እንከጥላለን ነው ደሃላ ተከበራችሁ ተራጅ ይሄን ይመስላል ዛሬው የወለድ ክፍላችን እንግዲህ ለመጣው ደሞ በዚያው አገናኝቷል ለመከተል ያብቃን እናመሰግናለን በእውነት በእውነት በጣም ትልቅ ብዙ ጊዜ የሚሰጠው ነው ምናልባት እስኪ ሌላ ጊዜ ደሞ እንሞክራለን ይሄን ለመስጠት ለሆኑ ግን ላሳተፋችሁንም ባጭሩም ቢሆን በጣም ገንቢና አስተማሪ የሆነ ታሪክ ነው እና እግዚአብሔር እናመሰግናለን ወለድ ጓደ ስናጣችሁ እናመሰግናለን ተራስተል ተከበራችሁ ተመካችሁ እንደምሰነበታችሁ ሻባቻለሁም ሰነበ ሰላም ለተለመደው የወለድ ክፍል አሁንም ይከተላል በዛሬው የወለድ ክፍላችን ፓራሻት ናሶ ሲሚለው ፓራሻት ናሶ የሚገኘው በኦሪት ዘሁልቆ ምዕራፍ 4 ቁጥር 21 ጀምሮ እስከ ምዕራፍ 7 ፍጻሜ ሲሆን እንግዲህ በዚህ የወለድ ክፍል ደግሞ በእስራኤል አሁን ምድረበዳ ጉዟቸው እንደቀጠለ ነው ከዛ ደግሞ እንግዲህ 12 ነገድ እስራኤል እያንዳንዱ ያቀረበውን የመስዋዕት ነክና እንዲሁም እግዚአብሔር ለሙሴ ህዝበ እስራኤል ስትመረቃቸው እንዲህ ብለት ማረት ባርካቸዋል የሚለው ቡራከ ካህናት ተብሎ የሚጠራው ከዚህ ላይም ደግሞ ሌሎች ህጎችም ዛዞችም አሉበት በተለይ በተለይ ደግሞ ቅድስ ለተከበከረ ግብጽ የሚለው በግብጽ ስትወጣ በክሮች እንደገደለው በክሩ የኔ ነው የሚለው ሁኔታ ትዛዝም ከዚህው ላይ እናገኘዋለን ይሄንም ሌሎችንም አሎን በዛሬው ደግሞ አሁንም የተከበሩ እንግዶቻችን ሁለት ታዛውንት ባለፈውም አሁንም ዛሬም መድጋሜ በጣም በጣም ግሩም የሆነ ታሪክና ግሩም የሆነ ትምህርት ተምረናል ባለፈው አሁንም ይቀጥላል ዛሬ ደግሞ ያው በተለይ ምና ያተኩረው አቶ አባው የጻፍካቸው በርካታ መጽሐፍቶች አሉ ከጻፍካቸው ደግሞ አንዱ ወሽኖሪቴ የሚለው የዚህን ሁኔታ
ትንሽ ምክንያቱም ሃይማኖታዊ በመሆኑ ያለ ወረት ምንም ነገር ይሆን የለም አሁንም የወረት ህግን ያለነ አሁን የወረት ትምርት ያለነ ይሄን ተመርኮዘን እናደርግ ይሆናል እስከዛም በፊት ስለ ፓራሻታ ሸቡዓ መግቢያ ክል ለተመርከቻችን እናዳምጣቸውና እንከተላለን በወረት ዘሁልቁ ይቅርታ በወረት ዘሁልቁ ምዕራፍ 4 ቁጥር 21 ላይ እንዲህ ይላል እግዚአብሔር ሙሴን እንዲህ ብሎ ተናገረው የጌርሶን ልጆች ድምር ደግሞ በየአባቶቻቸው ቤቶች በየወገኖቻቸው ውሰድ በመገናኛው ድንኳን ፊት እስራ ይሰሩ ዘንድ ለአገልግሎትም የሚገቡበትን ሁሉ ከ30 ዓመት ጀምሮ እስከ 50 ዓመት ድረስ ቁጠራቸው የጌርሶናውያን ወገኖች ስራ በማገልገልና በመሸከም ይህ ነው የማደሪያውን መጋረጆች የመገናኛውን ድንኳን መደረቢያውን በላዩም ያለውን ያቁስጣውን ቁርበት መደረቢያ የመገናኛውን ድንኳንም ደጃፍ መጋረጃ በማደሪያውና በመሰውያው ዙሪያ ያለውን የአደባባዩን መጋረጃ የአደባባዩንም ደጃፍ መጋረጃ አውታሮቹንም ለማገልገልም የሚሰሩትን ዕቃ ሁሉ ይሸከሙ በዚህ ያገልግሉ ሲል የሚቀጥላል አሁን በእውነት እንግዲህ ባለፈው እንዳየነው ህዝብ እስራኤል ከአራት ተከፍለው በአራት ማዕዘን ሆነው ማለት ነው በየነገዳቸው ተመዳድበው ከሶስት ከሶስቱ ነው ህዝቡን ሲመሩ ከዚህ መሃል ላይ የለዋውያን ነገዶች ደግሞ እዛው መሃል ላይ ውስጥ አሉ ለዋውያን የነዛ ሌላው 11 ነገድ በዳርና በቀይ በግራ ሆኖ አጃቢ ነው መንገድ ጠራጊ ነው የኋላ አስከታች ነው በቀይ በግራ ነፋስ ክልካይ ነው የለዊ ነገድ ደግሞ ማንን ነው ይዞ የሚጓዙት ያንተንቀሳቃሽውን መገናኛ ድንኳን ወይም ቤተ መቅደስ ማለት ነው በመድረ በዳ ቤተ መቅደስ ሰርተው ነው እንግዲህ የተጠቀሙ የመጡት አስከዚ ላይ የጌድሶን እንግዲህ የለዊ ነገድ ናቸው እነሱ እንዲሁ የጌድዮን የጌድሶን አሉ የቃት አለ የእንትና ደግሞ የመራሪ አሉ እነዚህ እነሱ ደግሞ ተቆጥረው ከ30 እስከ 50 አመት የሆናቸው ተሸካሚዎች እንደሆኑ ያንን ቃዎች የቤተ መቅደሱ ንቃ ያለ እነሱ ሌላ ሰው አይነካውም እያንዳንዱ ተመድቦ ተሸክመው የመጡበት ሁኔታ የሚጠቅስ ሲሆን እና ይሄ ሸክም ህዝብ እስራኤል በየስራው ሲከፋፈለው እንደየስራው በሚሆን ጊዜ ነገሩ ይመቻቻል አንዱ ባንዱ ያለ ስራው ሲገባ ግን እና በእውነት አሁን በኢትዮጵያ የካህናቶች ስራ ራስ መቻለ የሽማግሌዎች ራስ መቻለ የሴቶች ራስ መቻለ የህፃናት ራስ መቻለ ነበረው ደረጃ ነበረው አንዱ ካንዱ አይገባም ዛሬ ከዚህ ሀገር ያው ይሄን በዚህ መግባት ይሄን በዚህ መግባት አንዱ ሁሉ ሐላፊ ይሆናል አንዱ ሁሉ አዋቂ ይሆናል አንዱ ሁሉ ተወካይ ይሆናል ድብልቅልቅ ያለ ሆኗል በእውነት ይሄ ነው ትልቁ ችግራችን እንትን ያመጣብን እስኪ ወደ መጽሐፍ ከመለሳችን በፊት አሁን ወደ አንተ ልመለስ ነው አቶ አባው በርካታ መጽሐፎችን ከጻፍካቸው አንዱ ይሄን ነው ብለናል ከመጀመሪያ እንግዲህ ይሄን ስጀምር ወሽን ኦሪቴ የሚል ስም የሰጠው ይሄ በነግራችን ላይ ጻፊውም ደራሲውም አንተ ነህ ጻፊውም አንተ ነህ እንግዲህ ባንተ ነው እንግዲህ እና ስለዚህ ትንሽ እስኪ መጀመሪያ ከል በትገልጽልን እዛ ደግሞ እናያለን እሺ አመሰግናለሁ አዎ ወሽን ኦሪቴ የሚለውን ቃል ሁላችን እናውቀዋለን ጠለቅ ብሎ ማያውቁት ይኖራሉ ወጣት እዚህ ሀገር ተወለዱ በነግራችን ላይ ይሄን ፕሮግራም ወጣቶችም ይከታተላሉ ምንም አማርኛ ቢከብዳቸው ብዙ ያጋጥመኛል ወጣት እዚህ ሀገር ተወለዱ ማለት ነው ለምን በዚህ ፓራሻ ይሄን ነገር አልጠቀስክም ይሉኛል አንዳንድ ሲያጋጥም ኬን አዝና እነሱ እንዲረዱትም አስፈላጊ ነው እንዴ እናንተ እኛ እኮ ለትልቆች ነው ፈለግነው ስንል አናኹኑ ሩኢም አናኹኑ ዘ አታሎ ፎሎጽያን ተጣፓራሻ ፎሎጽያን ተጣፐረክ ይሉኛል በየጊዜ እና ይመለከቱታል ስለዚህ ወሽን ወሬት የሚለው ራሱ አሁን ለትልቆች እንዳልከው እንትን ነው ወጣቶች ግና ላውቁት ይችላል ብታስረዳን ጥሩ አዎ ወሽን ወሬት እኔም ብዙ ካዋቂዎችም ብዙዎችም ይጠይቁኛሉ ወሽን ወሬት የሚለው ያው እንደሚታወቀው
በሰርግ ጊዜ የሚዘመረው ዝማሬ ነው። ሽኑረቴ በሃይማኖቴ የተባለ በሃይማኖቴ እያለ የሚዘመረውና ሙሽራይቱ ድንግልናዋን በመታስመረቅበት ጊዜ የሚዘመር ልዩ ዝማሬ ነው። ይሄ ዝማሬ ሁላችንም በውስጣችን ሰንቀ ነው የምንኖር ልዩ ባህል ወይም ሃይማኖት ነው። እና ይሄን የሰርግን ስርዓት በመሰረቱ የሰርግ ስርዓት ምን ይመስል ነበር ኢትዮጵያ? ከዚህ ጋርው ጋራ እንዴት ነው የሚገናኘው? የሚለው ነው ለመጻፍ የሞከርኩት ሰፋ ባለመልኩ ጽፌ ያለው ስለ ከዚህ ሀገር በሚሆነው ስርዓትና ኢትዮጵያ ሆነውን የእንተነ እንግዲህ ልዩነትና ተመሳሳዩ ያለው ልዩነት ለማመሳከር ነው የተሞከረው። እና በዚህ ዙሪያ ሰፋ ያለ ጽሑፍ ስለጻፍኩኝ ከምራፎቹ አንዱን ወሸኖሪቴ ብዬ ረሰጠሁት። የመጽሐፉ ምርስ እሱ ራሱ ሆነ ማለት ነው። በዚህ መጽሐፍ ላይ ወደ 27 ምራፎች አሉት እና ከ27ቱ ምራፎች አንዱ ምራፍ ወሸኖሪቴ የተሰኘው ነው። እና ስለ ሰርግ፣ ስለ ጋብቻ፣ ስለ ጮኛ ነው የሚገልጸው ማለት ነው። ለምን ሐሳቡ መጣ? እሺ ለምን ሐሳቡ መጣ ለሚለው እዚህ ሀገር መጣን ቀድም ባለፈው እንደ ተነጋገር ነው የረጅም አመታት በሽ የሚቆጠር ማለት ይቻላል ህልማችን ሆኖ ነው እስራኤል ገባን። እስራኤልስ ገብተን ስንኖር ግን ከዛ ይዘነው በደንብ ብዙ ስቃይ ያሳለፍን ያን ሁሉ መከራ ተቋቁመን ባህላችን ሃይማኖታችን ማንነታችን አጥብቀን በደንብ ይዘን እስከ ሞት ድረስ የሚያደርሰው ተጋፍጠን ይዘነው የቆየነው ከዚህ መጥተን ትንሽ ቸላ ያለው ይመስላልና ካገኘን በቃ ማለት ምን ይባላል ይሄ በምን መጣን የሚለው እንዳለ ሆኖ በቤተሰብ ዙሪያ በጋብቻ ዙሪያ የኛ ባህል ይታወቃል። ዝምድና ተቆጥሮ እስከ 7 ትውልድ ተቆጥሮ ነው ጮኛ የሚባለው። ይሄ በጣም ጥሩ ባህል ነበር እጅግ በጣም ዛም አልፎ አልፎ እንከኖች አልነበሩም ማለት ሳይሆን በሰፊው ግን የነበረው ይሄ ነው። ያንን ተከትሎ ያለደ ከህዝብ ውጪ ይሆናል ይረገማል ውሻ ይወለድ ይባላል። አዎ እዚህ ሀገር መጥተን ይሄን ባህል አራምዳለሁ የሚል ክፍል አለ። ይሄም ማይቀረ ነው የሚል ክፍል አለ። ወጣቱ ክፍል ደግሞ ከቋንቋም ከባህልም ከሁኔታም የተነሳ ይህን ነገር ጠንቅቆ ስለማያውቅ ቤተ ዘመዱንም በየአካባቢው ስላለ ስለማያውቀው ከዘመድ ጋራ ይተዋወቁና መጥተው እጭልኝ ይሉታል አባቱን ወይም ወላጆቻቸውን። ወላጆች በሚቆጥሩ ጊዜ ዘመዱ ነው ይገኛል። በዚህ ጊዜ ይህማ ዘመዴ ነው ሲሉት እነኚህ ልጆች 2 ዓመት ወይም 3 ዓመት እዛ በላይም በፍቅር አብረው ቆይተው ሊሆኑ ይችላሉ። እንደ ድሮ ድንግልናውን ጠብቆ ማንነቱን ጠብቆ የሚቆይ አይደለም እዚህ ሀገር። ከዛ በኋላ ሊሆን አይችልም ሲሉት ግጭት አለ ማለት ነው። ሊቀበሉ አይችልም ግጭት ይፈጠራል። እዚህ ላይ አሁን ለምሳሌ በጻፍከው ላይ የጮኛ ቀጠሮ ብለህ የሰጠው አለ። አዎ ለምሳሌ ጮኛ ቀጠሮ እንግዲህ ላንድ ወጣት ብላቴና ወይም ለሙሽር ተደረሰ ልጅ ሂዶ የሚያጭና የሚንትን የሚተዋወቅ ከቤተሰብ ጋራ ወላጅ ነው። አዎ ሄደው በቃ ስነ ስርዓቱ በዚህ ላይ ሰፋ ብሎ ዝርዝርዋል በእንትን ያጫሉ ካሉ በኋላ እንግዲህ እንዲያውም የደስታ እንትን ብለ ደግሞ ሰጠው እንትናል የደስታ ዜማ እሱ ሌላ ምራፋው የደስታ ዜማ ነው። አዎ እዛ ጋር ተያይዞ ይሄ የሚያሳየን ምንድነው ሁለቱን ሳገናኘው እቺ ሙሽራ አታውቀውም እሱም አያውቃትም። እንዲያውም መታጨቱን የሚያውቅ ሊጋባ መሆኑን ብቻ ነው የሚያውቅ። እንዴት እንደሆነ ጥቁርናት ወይ ቀይ ረጅምናት አጭር
እንግዲህ ያልከ በእንትን የገጠምከው እዚህ ሁሉም አለ እና ይሄ በአጠቃላይ ያሳየን አሁን በኢትዮጵያ የነበረው ስርዓት የሚያጋባ የነበር ወላጅ ነው የሚያጭ የነበር ወላጅ ነው እነኚህ ሁለቱ ምናልባት እዛም በኋላ ከተዳረ በኋላ ነው ውሳኔው የራሱ እንጂ ቢፈታ ቢቀጥል እዛም በኋላ ነው እንጂ ፊቱን የመጀመሪያውን የሚያንት የሚያደርገው ወላጆች ወይም ደግሞ ትልቆች ሰዎች መቼም እሱን የሚንትን የሚያደርጉ ማለት ነው እንግዲህ ብን እንደማውቀው አሁን ይሄ ነገር በስነ ስርዓት ተጠብቆ እዚያው ሀገር ግና ወላጅ ይሄን ነገር አያደርግም ታዲያ የልጆች ጥፋት ለት ላይ ነው ይህ ልጆች ትዳር ይፈልጋሉ ትዳር ለመመስረት ይፈልጋሉ ከዚህ ላይ ፈልገው ሲያገኙ ደስ ብሏቸው ደስ ብሏ ተገናኝተው ይያለ ዘመድ ነው ይገኛል ዘመድ ነው ሲገኝ ዘላየ እነዚህ ልጆች ቆጣሉ እንዴ አሁን ነው ተነግረን ዝምድናው መከራ ስንት ፈልጌ ካገኘው በኋላ የሚመቼ የምትመቼ ካገኘው በኋላ እንዲያርግ የሚል እንተናል እና እዚህ ላይ ወነት እስኪ የየማንተ በዚህ ሁኔታ እንትን ብትሉበት አሰባች መስገልጹበት አስፈልጊ ነው ወነት ያመጣው ታሪክ ወቅታዊና አሁንም ብዙ ቤተሰቦች ጋራ ያጋጨ እስከ ሰርጋቸው ድረስ አንቆምም ብለው ብዙ ወላጆች በጣም አሁነት ማንጻር ነው እነሱ ጫሳው ቤተሰብ ሁሉ ቤተሰብም እናንተ ያደረጋችሁ ዝምድና ያፈረሳችሁ በወቀሰታና ከስከንት ድረስ የተከላከሉ ሁሉ አሉ። አዎ አትና ምን ማረግ ነበረባቸው በእውነት ከወዲሁ እነዚህ ልጆች ጥፋታቸው ወት ላይ ነው የጥፋቱ የማን ነው ጥፋቱም ካሁን ወጭም ምን መሆን አለበት ምን ማድረግ ነበረባቸው የሚለውን አስተያየት እንድሰጡበት ነው እስኪ ርሱን ነው እንግዲህ ይሄ ወሸን ወሬት የሚለው በጣም ልብ ይነካል እውነተኛ ታሪክ እውነተኛ ነው ለምን እውነቱ ፈልቆ እንዲታወቅ ነው የተደረገው ጥሩ ነው ከዚህ ሀገር ምን መሆን ነበረበት የሚለው በርግጥ ህጓን ባንጠብቅም ህጓ ባይጠበቅም ስለዚህ እንድናው ግን የወላጅ ግዴታ አለበት ወላጅ አንደኛ ዘመዱን መተዋወቅ አለበት ሁለተኛው ሆፍሺ ስትጀምር ንገሪኝ ስትጀምሪ ንገሪኝ ይፈቅዳለሁ ብሎ ማስተዋወቅ አለበት መጀመሪያ አሃው ዲሁ ማለት ነው ልጆቹን እኔ ለራሴም እንደዚያ ነው ያረኩኝ መጀመሪያ ንገሩኝ እንዴው ሰዓት ለምዳት በዛን ሰዓት ልጅ ጋር ጓደኛ ከሆን ኢንፎርሜሽን ይሰጣሃል አው እስኪ ናቆመና ሰዓታችንን ተወል ማስተዋቂያ ነውጣ ነው ከተላለም ወደ ማስተዋቂያ አንወጣለክ ማስነመለስ ከተላ ማስተዋቂያው